በክልሎችና የፌዴራል ተቋማት መካከል ጠንካራ ቅንጅታዊ አሰራርን በመፍጠር የዜጎችን ህገወጥ ስደት በዘላቂነት መከላከል እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነ ገለጹ በምክትል ጠቅላይ ሚኒስትሩ የሚመራው ብሔራዊ የፍልሰት ምክር ቤት አመታዊ የምክክር መድረክ በአዲስ አበባ ተካሂዷል አብዮት ከፋላ ምክትል ጠቅላይ ሚኒስትር ተመስገን ጥሩ ነ ኢትዮጵያ የፍልሰተኞች መነሻ መተላለፊያና መዳረሻ ሀገር በመሆኗ ጫናዎች እንዳሉባት አንስተዋል በአሁኑ ወቅት ከአንድ ሚሊዮን በላይ የውጭ ፍልሰተኞችና ጥገኝነት ጠያቄዎችን በመቀበል ተገቢውን ከለላና ጥበቃ እያደረገች ነው ብለዋል በአንጻሩ ዜጎቿ በተደራጀ የወንጀል ቡድኖች በሰው መነገድ ና ወጥ መንገድ ድንበር የማሻገር ድርጊት ሰለባ መሆናቸውን ጠቅሰዋል በመሆኑም የፍልሰተኞችን ሰብአዊ መብትና የሀገርን ብሔራዊ ደህንነት ማስጠበቅ የሁሉም ሀላፊነት መሆኑን ተናግረዋል የኢትዮጵያ የፍልሰት አስተዳደር የህግና ተቋማዊ ማዕቀፎች ከሳውዲ ና ሌሎች ሀገራት ተመላሾችን በተመለከተ እስካሁን የተከናወኑ ዋና ዋና ተግባራት ትኩረት የሚሹ ጉዳዮች ላይ ምክክር ተደርጓል የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎ ጌትስፋይ በበኩላቸው ከስደት ተመላሽ ዜጎችም ዳግም በህገ ወጥ መንገድ እንዳይሰደዱ ምቹ ሁኔታ መፍጠር ህግን ማስፈጸም ና የድንበር ቁጥጥርን ማጠናከር ወሳኝ መሆኑን ተናግረዋል ዜጎቻችንን እየመለስ ነው ያለ ነው ነገር ግን የሚወጣው ደግሞ በዛው ያህል ነው በአየር መንገድም በህገ ወጥ የሚወጡትን በድንበር አካባቢም በህገ ወጥ የሚወጡትን እንዴት አድርገን ነው ሎ ኢንፎርስመንቱን ኢንሹር እያደረግን ልንሄድ የምንችለው የሚለው ቢታይና አንድ ዳይሬክሽን ቢሰጥበት ብዬ ያስባለሁ። የውጭ ጉዳይ ሚኒስትር ደይታ አምባሳደር ምስጋኗ አርጋ እንዳሉት የፍልሰትና የዜጎች ጉዳይ የሁለትዮች ዲፕሎማሲያዊ ትብብርን ከሚጠይቁ ዋና ዋና አጀንዳዎች እየሆነ መጥቷል ኢትዮጵያም ዜጋ ተኮር ዲፕሎማሲ እያከናወነች መሆኗን ጠቅሰው በሀገር ውስጥ በተቋማት መካከል ቅንጅታዊ አሰራራ ለመዳበሩ በዲፕሎማሲ ስራዎች ላይ ጭምር ጫና እየፈጠረ መምጣቱን ገልጸዋል ተቋማቶች እርስ በራሳቸው ተቀናይተው ያለመስራት ብቻም ሳይሆን ያለመደማመጥም አንዱ አሻጋሪ አንዱ ተከላካይ አንዱ እንዲ ሆኖ ልንሰራው የምንችለው ስራ ስላልሆነ ሚሽኖቻችን ዜጎች መርዳት ዜጎች ማገዝ ዜጋው ዜጋ ተኮር ይያልነ የምንሰራው ስራ በሙሉ የዲያስፖራ ሞቢላይዜሽንም ስራችንም ጭምር እየጎዳ ያለ በመሆኑ ይህንን በአግባቡ ብናየው የሚል ነገር አለኝ የፍት ሚኒስትር ዴታ ተስፋ የዳባ በበኩላቸው ኢትዮጵያ ዓለም አቀፍ ስምምነቶችና የራሷን ህጎች በመተግበር የፍልሰት አስተዳደር ለማዘምን ጥረት ላይ ናት ብለዋል ህገወጥ ፍልሰትን ለመከላከል እስከ ታችኛው መዋቅር መናበብን ይሻል ያሉት ሚኒስትር ዴታው ወጥ የሰዎች አዘዋዋሪዎች ላይ የተጀመሩ እርምጃዎች መጠናከር እንዳለባቸውም ጠቁመዋል ማስተር ማይንዶቹ ዋናዎቹ ይሄንን የሚያመቻቹ። ለይቶ ለህግ ከማቅረብ አኳያ አሁንም ይቀራል እዛ አካባቢም የጸጥታ ኃይላት የፍትህ አካላት ትብብርና ቅንጅት ወሳኝነት ያለው መሆኑና እንደ አንድ አጀንዳ ተደርጎም የሚሰራ ከሆነ በተቻለ መጠን የተወሰነን ቀን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያም ክልሎች የዜጎችን ህገወጥ ፍልሰት ለመከላከል ትልቅ ኃላፊነት እንዳለባቸው አንስተዋል ከዚህ አኳያ በክልሎችና የፌዴራል ተቋማት መካከል ጠንካራ ቅንጅታዊ ያሰራር ሊፈጠር እንደሚገባም ተናግረዋል እየተነጋገር ያለ ነው ከክልሎች ስለሚፈናቀሉ ዜጎች ነው ወይም ደግሞ ክልሎች ተቀብለው ስለሚያስተዳድሯቸው ስደተኞች ነው ስለዚህ ያለ ክልሎች ይህንን መስራት ዝም ብለን ተነጋግረን መውጣት ካልሆነ በስተቀር ጠብ ያለ ነገር አንሰራ ስለዚህ ለመስራት መጀመሪያ በዲሲፕሊን የሚያስፈልጉ መዋቅሮችን መትከል ያስፈልጋል ምክትል ጠቅላይ ሚኒስትሩ ኢትዮጵያውያን እንዳይሰደዱና ጉዳት እንዳይደርስባቸው ዘላቂ ኢኮኖሚያዊ ስራ ይጠይቃል ነው ያሉት ለዚህም በሌማት ቱርፋት በበጋ መስኖና በሌሎችም የልማት መስኮች ሀገራዊ እድገትን ማፋጠን የስራ ድል ፈጠራን ማስፋት ህጋዊ የውጭ ሀገር የስራ ስምሪትን መከተል እንደሚገባም ተናግረዋል ለዚህም ብሔራዊ የፍልሰት ምክር ቤቱን ማጠናከርና ክልሎችም በተዋረድ እንዲሰሩ ማድረግ ወሳኝ ነው ብለዋል ትልቁ ነገር ሀገራዊ የጀመርነውን ሀገራዊ እድገት ማፋጠን ነው በምግብ ራስን መቻል ብዙ የጀመርናቸው ኢኒሼቲቭዎች አሉ እነዚህን የበለጠ ማጠናከር ያስፈልጋል የስራ ዕድል መፍጠር ትልቁ ነገር እሱ ነው ለዜጎቻችን የስራ ዕድል መፍጠር በሌማት ትሩፋት ና በሌሎች ፕሮግራሞች ነው ስራ ማጠናከር ያስፈልጋል ሁለተኛው መፍትሄ ብሔራዊ የፍልሰት ምክር ቤቱን ማጠናከር ያስፈልጋል ይሄ ምክር ቤት መጠናከር አለበት የትብብር ጥምረቶች በየክልሉ በደንብ መቋቋም አለባቸው ፈጻሚ ቡድኖች በየክልሉ መቋቋም አለባቸው